ሰላም ጤና ይስጥልኝ እንደምናላችሁ የ10ኛ ክፍል ፊዚክስ ዩኒት 2 ዩኒፎርምሊ አክሰለሬትድ ሞሽን የሚለው ዩኒት ላይ ነው ያለነው ማለት ነው። በዛሬው ዕለት የዩኒቱን 3ኛ ክፍል እንማራለን። ቶፒካችንም አክሰለሬሽን የሚል ይሆናል ማለት ነው። ከዚህ ቀደም እንግዲህ ፓርት 2 ላይ ካስታውሳችሁ ስለ አቨሬጅ ቬሎሲቲ ኤንድ ኢንስታንታኒየስ ቬሎሲቲ ልዩነት ምን እንደሆነ ለማየት ሞክረናል። ምናልባት ቪዲዮን ካላያችሁት ገብታችሁ ማየት ትችላላችሁ ማለት ነው። ሌትስ ቢጊን። ስለዚህ እንጀምር። አክሰለሬሽን ምን እንደሆነ እየተማርን እንቆያለን። መልካም ቆይታ። Okay. While traveling in a bus or a car, you might have noted that sometimes it speed increase and sometimes it slow down. Okay. አሁን እንግዲህ በምን እየተጓዛችሁ ነው አለ። በካር ሙቭ እያደረጋችሁ ነው ወይም በባስ ሙቭ እያደረጋችሁ ነው። አስቡም ራሳችሁን ባስ ውስጥ እንዳላችሁ ወይም ካር ውስጥ እንዳላችሁ አድርጋችሁ አስቡ። ከዛ አንዳንዴ ያ ባስ ወይም ያ ካር ስፒድ አፕ ያደርጋል ወይም ስፒዱ ኢንክሪዝ ያደርጋል። sometimes ደግሞ ስሎው ዳውን ይሆናል ማለት ነው። that is it is velocity change isn't it? አሁን ስሎው ዳውን ኤንድ ስፒድ አፕ የሚያደርገው ምኑን ነው የሚጠቁመው? ቬሎሲቲ ቼንጅ እያደረገ መሆኑን ነው የሚነግረን ማለት ነው። through time. The quantity that describe the rate of change of velocity is in a given time interval is called acceleration, or simply acceleration is the rate of change of velocity within a given time, or acceleration means change in v over change in t ማለት ነው። ኦኬ ቬሎሲቲ ቼንጅ ያደርጋል። ይህ ቼንጅ ያደረገው ቬሎሲቲ ሲካፈል ለተጠቀመው ታይም ወይም ለወሰደው ታይም አክሰለሬሽን የሚል ነገር እናገኛለን ማለት ነው። ኦኬ ወይም ሽምጠጣ ማለት ነው። any change in velocity, whether a positive or a negative or dimensional or any combination of this is acceleration. አሁን ማንኛውም የቬሎሲቲ ቼንጅ ወይም የቶሎታ ለውጥ whether speed up ሊያደርግ ይችላል or slow down ሊያደርግ ይችላል። it may be negative ሊሆን ይችላል or positive ሊሆን ይችላል። ወይም የነዚህ ሁሉ ስብስብም ሊሆን ይችላል። ምን ይባላል? አክሰለሬሽን ይባላል ማለት ነው። አክሰለሬሽን in everyday conversation to accelerate means to speed up. Thus the greater the acceleration is, the greater the change in velocity over a given time. አሁን አክሰለሬሽኑ በጣም ጨመረ ማለት change in velocity በጣም ጨምሯል ማለት ነው። ግልጽ ነው። because acceleration ማለት v over t ወይም velocity ሲካፈል ለታይም ስለሆነ ወይም the rate of change of velocity ስለሆነ ማለት ነው። ስለዚህ አክሰለሬሽን በዚህ way ዲፋይን ማድረግ ትችላላችሁ፣ መረዳትም ትችላላችሁ። እዚህ ጋር ሁለት አይነት አክሰለሬሽኖች አሉ። average acceleration and instantaneous acceleration። ምክንያቱም እዚህ ጋር ስላላየነው ነው እንጂ at the end of this section explain acceleration in one dimension acceleration ምን እንዳይመስል explain ማድረግ እዚህ ጋር አሁን ያየነው ማለት ነው። ሁለተኛ distinguish between instantaneous acceleration and average acceleration። ስለዚህ ሁለት አይነት አክሰለሬሽኖች እንዳሉና ልዩነታቸውን በደንብ ማወቅ እንዳለብን ይነግረናል። እንዲሁም በመጨረሻ calculate the average acceleration or simply how to calculate the average acceleration ወይም average acceleration እንዴት calculate እንደሚደረግ ማወቅ ይጠበቅብናል ይላል at the end of this section። ስለዚህ መጀመሪያ አክሰለሬሽን ምን እንደሆነ ዲስክራይብ አድርገናል። ኔክስት ደግሞ አቨሬጅ አክሰለሬሽን ከዛም ኢንስታንታኒየስ አክሰለሬሽን ምን እንደሆነ እናያለን ማለት ነው። አቨሬጅ አክሰለሬሽን the magnitude of the average acceleration is defined by the change in an object's velocity divided by the time interval in which the change occur. አይታችኋል። አቨሬጅ አክሰለሬሽን ማለት ምን ማለት ነው አለ? the change in velocity of an object። አሁን የሆነ ኦብጀክት ቬሎሲቲው ቼንጅ ያደርጋል። ያ ቼንጅ ሲካፈል ቼንጅ ለማድረግ የፈጀበት ታይም ወይም ታይም ኢንተርቫል that is called average acceleration. Or mathematically we can express as average acceleration which is equals to change in velocity over the time taken. Okay? ስለዚህ የቬሎሲቲ ለውጥ አለ
ሲካፈል ለፈጀው ታይም ወይም average acceleration ማለት acceleration vector quantity ስለሆነ እዚህ ላይ ቀስት ይደረጋል which is equals to change in velocity vector ስለሆነ ቀስት አለው ሲካፈል ለchange in time that means v final minus v initial over t final minus t initial አድርገን ካልኩሌት ማድረግ እንችላለን በዚህ ወይ ካልኩሌት የሚደረግ ከሆነ የአክሰለሬሽን average acceleration ይባላል ኦኬ እዚህ ጋር እንግዲህ ኢትዮ ጅቡቲ ሃይ ስፒድ ትሬን ሙቪንግ ኢን ስትሬት ላይን አሁን የኢትዮ ጅቡቲ ባቡር መንገድ ነው ስትሬት ላይን እየተጓዘ ነው የሚያሳየን ስትሬት ላይን እየተጓዘ ምንም አይነት የቬሎሲቲ ቼንጅ ከሌለው አክሰለሬሽኑ ዜሮ ነው ማለት ነው ነገር ግን ይሄ ትሬን ስፒድ አፕ የሚያደርግ ከሆነ ወይም አንዳንዴ ስሎው ዳውን የሚያደርግ ከሆነ ወይም ዳይሬክሽን ቼንጅ የሚያደርግ ከሆነ አክሰለሬት እያደረገ ነው ወይም አክሰለሬሽን የሚባል ነገር አለ ማለት ነው acceleration has a dimensions of a length divided by time squared እታቻል acceleration has dimensions of length የምን ዳይሜንሽን አለው የሌንግዝ ዳይሜንሽን ሲካፈል ታይሙ ስኩዌርዱ ነው ስለዚህ የሌንግዝ ዳይሜንሽን ምንድነው ካል ሜትር ነው ወደ ዩኒት ስንቀይረው and የታይሙስ ሰከንድ ነው ስኩዌርድ ይሆናል ሜትር ፐር ሰከንድ ይመጣል ስለዚህ the SI unit of acceleration is meter per second square or it can be written as meter per second square ግልጽ ነው ስለዚህ ዩኒቱን በዚህ ወይ ማወቅ ትችላላችሁ ማለት ነው The above figure shows a high speed train leaving a station ይሄ እንግዲህ የሚያመለክተው ትሬን ወይም በጣም ፈጣን የሚባለው ትሬን ስቴሽኑን ወይም ጣቢያውን ለቆ ሲሄድ ያሳየናል Imagine that the train is moving at the right so that the displacement and the velocity are positive with right direction የሚጓዝ ከሆነ velocity positive ብለን እንወስደዋለን The velocity increase in magnitude as the train moves faster therefore the final velocity will be greater than the initial velocity አሁን እዚህ ጋር እንግዲህ የትሬኑ ስፒድ እየጨመረ ነው ካልን ወይም ቬሎሲቲው ኢንክሪዝ እያደረገ ነው ካል ኢንክሪዝ አደረገ ማለት ኢኒሻሉ ከፋይናሉ ያንሳል ወይም ፋይናሉ ከኢኒሻሉ ይበልጣል ማለት ነው ታቻል therefore the final velocity will be greater than the initial velocity and change in v will be positive አሁን ፖዚቲቭ ቬሎሲቲ ስንል ቼንጁ ፖዚቲቭ መምጣት የሚችል ከሆነ ኢኒሻሉ ከፋይናሉ የሚያንስ ከሆነ ወይም ፋይናሉ ከኢኒሻሉ ካነሰ that is positive velocity እንላለን when the change in velocity is positive the acceleration is also positive on a long trip with no stop the train may travel for a while at a constant velocity in this situation because of the velocity is not changing change in v which is equal to 0 meter per second የሆነ ኦብጀክት እንግዲህ በተመሳሳይ ቬሎሲቲ ስቶፕ ሳያደርግ ስፒድ አፕም ሳያደርግ ስሎው ዳውን ሳያደርግ የሚጓዝ ከሆነ ቬሎሲቲው ተመሳሳይ ነው ኢኒሻሉም ፋይናሉም ስለዚህ ቼንጅ ኢን ቪው ዜሮ ይሆናል at that time acceleration also ዜሮ ይሆናል እንደማለት ነው when the velocity is constant look velocity constant ከሆነ the acceleration is equal to 0 velocity constant ነው ሲል እዚህ ጋር ኢኒሻሉ ከፋይናሉ እኩል ከሆነ ማለት ነው ወይም ዩኒፎርም ከሆነ የማይቀያየር ከሆነ change in v 0 ስለሚመጣ 0 ሲካፈል ለኤኒ ታይም that is 0 imagine that the train is still traveling in a positive direction slowing down as it approaches the next station in this case the velocity is still positive but the initial velocity is larger than the final velocity so change in v will be negative አሁን ተመልከቱ በሌላ አካሄድ ደግሞ የሆነ ትሬን ወይም የሆነ ኦብጀክት በጣም በፍጥነት እየተጓዘ ከሆነ ጊዜ በኋላ ቬሎሲቲውን እየቀነሰው ቢመጣ ኢኒሻል ቬሎሲቲው ከፋይናሉ በለጠ ማለት ነው ወይም ፋይናሉ ከኢኒሻሉ አነሰ ማለት ነው at that time change in v ኔጌቲቭ ይመጣል ምክንያቱም ፋይናሉ ሲቀነስ ኢኒሻሉ ትንሽ ቁጥር ሲቀነስ ትልቅ ቁጥር እንደማለት ነው ኔጌቲቭ ይመጣል በዚህ ጊዜ አክሰለሬሽኑ ምን ሆነ
ኔጌቲቭ ሆነ ማለት ነው። አክሰለሬሽን ኔጌቲቭ መጣ ማለት ምን ማለት ነው ካልን ደግሞ ዲሰለሬት አድርጓል ማለት ነው። የአክሰለሬሽን ተቃራኒ ሸመጠጠ ማለት ነው። አክሰለሬሽን ወይም መሸምጠጥ ወይም ሽምጠጣ። ዲሰለሬሽን ሲሆን ግን የዚህ ተቃራኒ ሆነ ማለት ነው። ኦኬ የዚህ ተቃራኒ ሆነ ማለት ነው። እዚህ ጋር ኮንሰፕት አለ። አቨሬጅ አክሰለሬሽን ኢዝ a time rate change of velocity። አቨሬጅ አክሰለሬሽን ማለት a time rate of change of velocity ወይም change in velocity እንደማለት ነው። the greater the acceleration the greater the change in velocity over a given time። ያ ማለት greater የሆነ ቬሎሲቲ ማን ነው አክሰለሬሽን አለ ማለት greater የሆነ change in velocity አለ ማለት ነው። when an object just slow down the acceleration will be negative። slow down የሚያደርግ ከሆነ አክሰለሬሽኑ ኔጌቲቭ ይሆናል ወይም በሌላ አጠራር ዲሰለሬሽን እንለዋለን እንደማለት ነው። I hope it is very clear። ሌላኛውና ሁለተኛው ደግሞ ኢንስታንታኒየስ አክሰለሬሽን ነው። ኢንስታንታኒየስ እንግዲህ ምን እንደሆነ ቅጽበታዊ ማለት ነው፣ ወዲያውኑ እንደማለት ነው። በተወሰነች ታይም ኢንተርቫል ወይም a piece of time ወይም የሆነች በሽርፍራፊ የጊዜ ሁኔታ የሚደረግ አክሰለሬሽን ወይም ሽምጠታ ካልኩሌት ለማድረግ የሚጠቅመን ነው ኢንስታንታኒየስ አክሰለሬሽን። ቢኮዝ ከዚህ ቀደም ስለ ኢንስታንታኒየስ ቬሎሲቲ አይተናል። ኢንስታንታኒየስ ቬሎሲቲ ማለት ዲስፕሌስመንት ሲካፈል ለታይም በት ዘ ታይም አፕሮች ቱ ዜሮ፣ ታይሙ ወደ ዜሮ የተጠጋ በጣም ቅንጣት የምታከል ታይም ቢኮዝ ቅጽበታዊ ነው ብያችኋለሁ። በሆነ ቅጽበት ውስጥ ያለው ቶለታ ወይም ፍጥነት ነው ብያችኋለሁ። ኢንስታንታኒየስ ከሆነ በአክሰለሬሽን ጊዜ ልክ እንደዛው ነው። The instantaneous acceleration is the acceleration at a particular instant ወይም በሆነ ቅጽበት ውስጥ ያለ acceleration that is called instantaneous acceleration። The instantaneous acceleration is that an object has at an instant time t is equals to the value that the average acceleration calculated for an intervals of time change in t which includes the instant time approaches as the intervals of the time change in t gets smaller and smaller therefore as change in t approaches to zero። በአጭሩ ይሄ አረፍተ ነገር ምንድነው የሚለን መሰላችሁ? ኢንስታንታኒየስ አክሰለሬሽን ስንል change in v ወይም አቬሬጅ ቬሎሲቲ አለ። የአቬሬጅ ቬሎሲቲ ሲካፈል ለቼንጅ ኢን ቲ ነው። በት ቼንጅ ኢን ቲ ግን approaches to zero። ኦኬ ቼንጅ ኢን ቲ ስንል ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ አይደለም። ስለዚህ ፋይናል ቬሎሲቲ አፕሮችስ ቱ ኢኒሻል ማን ነው ፋይናል ታይም አፕሮችስ ቱ ኢኒሻል ታይም አደረግ ነው ማለት ወይም ሁለቱ ተመሳሳይ ወደ መሆን ተቃረቡ ማለት ቼንጃቸው ዜሮ መጣ ማለት ነው። ለምሳሌ x - y የሚባል ካልኩሌሽን ቢሰጣችሁ x እና y የተቀራረቡ ቢሆኑ በጣም የተቀራረቡ ቢሆኑ ዲፈረንሳቸው ወይም ቼንጃቸው ምን ይመጣል? ኦልሞስት ወደ ዜሮ አፕሮች ያደረገ ነው ማለት ነው። ይሄ ሊሚት ነው የሚባለው። ሊሚት ማትማቲክስ ላይ ሊሚት ኤንድ ኮንቲኒቲ ፕሪፓራቶሪ ላይ ትማራላችሁ 11 12 ላይ ማለት ነው። as a time interval over which you are measuring the change in velocity gets smaller and smaller the ratio of change in velocity to time interval as the time interval approaches zero is the instantaneous acceleration። አይታችኋል instantaneous acceleration ምን ብሎ ዲፋይን እንደሚያደርገው as a time interval over which you are measuring the change in velocity gets smaller and smaller። change in t ወዴት እየሄደ ነው? በጣም smaller ወደሆነ value ወይም ወደ ዜሮ approach እያደረገ ነው የመጣው። so the ratio of change in velocity to the time interval as the time approaches zero ወይም as the time becomes smaller and smaller is the instantaneous acceleration። ባጭሩ change in velocity ሲካፈል በጣም ጥቂት ወይም በጣም ትንሽ ለሆነ ታይም that is instantaneous acceleration ይባላል ማለት ነው። therefore instantaneous acceleration is defined as the acceleration at a specific instant in time ወይም በጣም ረቂቅ ለሆነች ታይም ወይም በጣም ሽርፍራፊ ለሆነች ሰከንድ ሊሆን ይችላል ያለው acceleration instantaneous acceleration ወይም ቅጽበታዊ acceleration ልንለው እንችላለን ወይም ቅጽበታዊ ሽምጠጣ ማለት ነው። so mathematically express የሚደረገው instantaneous acceleration which is equal to change in v over change in t but change it approach to what? Zero።
change into approaches toward tends to 0 change into ወደ 0 የተጠጋ but it is not 0 0 አይደለም ግን ወደ 0 የተጠጋ ምክንያቱም change in v over 0 ብናረገው denominator never be 0 right mathematically denominator 0 ሊሆን አይችልም ግን ወደ 0 የተጠጋ that means 0.000001 ብለው almost ወደ 0 የተጠጋ ነው ግን 0 አይደለም እንደዚህ አይነት ካልኩሌሽን ከሆነ that is instantaneous ይሆናል ማለት ነው For uniformly accelerated motion, the instantaneous acceleration has the same value as average velocity. Motionaችን uniformly accelerated ከሆነ ልብ በሉ instantaneous acceleration ከaverage acceleration ጋር እኩል ነው። ከዚህ ቀደም አይተናል። ሞሽናችን ዩኒፎርም ከሆነ instantaneous velocity ከaverage ስፒድ ጋራ ተመሳሳይ ነው ብለን ላይ ሰርተናል ፓርት 2 ላይ ማለት ነው ታስታውሱ ከሆነ Now let us do some examples አሁን ምሳሌዎችን እንስራ Example 2.5 A car accelerates on a straight road from rest to 75 km/h in 5 seconds. What is the magnitude of its average acceleration? ልብ በሉ እንግዲህ እዚህ ጋር የተሰጠ ነገር መጀመሪያ ጥያቄውን መረዳት ነው ከዛ የተሰጡትን እናወጣለን ከዛ የተፈለገው ምንድነው ወይም ሪኳየርዱ ፓርት ምንድነው ነው የሚባለው ማትማቲክስ ላይ ወይም ፊዚክስ ላይ ሲሰራ ስለዚህ የሆነ ካር አክሰለሬት ያደረገ ነው ወይም እየሸመጠጠ ነው በሆነ ቀጥታ መንገድ ከረፍታ ላይ ተነስቶ ኦኬ ፍሮም ረስት ሲል ከረፍታ ላይ ተነስቶ በ75 ኪሎ ሜትር ፐር አወር መሸምጠጥ ጀመረ ለምን ያክል ጊዜ ለ5 ሰከንድ ያክል So, average acceleration ምን ያክል ነው ጥያቄያችን given እንግዲህ givenአችን v initial 0 ነው because ከረፍታ ላይ ስለተነሳ ወይም ከቆመበት ላይ ስለተነሳ v initial 0 ነው ፋይናሉ 75 ኪሎ ሜትር ፐር አወር ነው ታይም ቼንጅ ታይማችን ደግሞ 5 ሰከንድ ነው የተጠየቀው average acceleration ነው so next ምን ይሆናል ፎርሙላችንን መጠቀም average acceleration which is equals to v final minus v initial over t final minus t initial. So final velocity that is 75 km/h and initial 0 km/h over change in t ደግሞ 5 second ነው ወይም 5 minus 0 ነው ስለዚህ 75 ሲካፈል ለ5 ስታደርጉት that is 15 km/h second ይላል ይሄ ነገር ወደ አንድ እንትን መቀየር መቻል አለበት because እዚህ ጋር ኪሎሜትር ፐር አወር ፐር ሰከንድ አይባልም አወር እና ሰከንድ ወደ አንድ ዩኒት መቀየር መቻል አለባቸው ኪሎሜትር ፐር አወር የሚለው ወደ ኪሎሜትር ማን ነው ወደ ሜትር ፐር ሰከንድ መቀየር መቻል አለበት at the first time መጀመሪያ ላይ ወይም ይሄ ሰከንድ የሚለው ወደ አወር መቀየር መቻል አለበት ተመሳሳይ ዩኒት እንዲኖረው ማለት ነው አለዛ እንደዚህ ተደርጎ አይቀመጥም ኦኬ ስለዚህ እንደምታረጉት ኪሎሜትር የሚለውን ወደ ሜትር አወርን ወደ ሰከንድ ቀይሩና አካፍሉት this read as 15 km/h per second ተብሎ ይነበባል አለ and mean that on average the velocity change by 15 km/h during each second okay እንደዚህ ተብሎ መነበብ ይችላል 15 km/h per second ያ ማለት በእያንዳንዱ ሰከንድ 15 km/h ይጓዛል እንደማለት ነው በሌላ አገላለጽ ግን ፎርማሊ ስናስቀምጠው km/h per second ተብሎ አክሰለሬሽን ምን አይልም አይቀመጥም because የአክሰለሬሽን ዩኒቶች km/h ስኩዌር ሊሆን ይችላል ሜትር ፐር ሰከንድ ስኩዌር ሊሆን ይችላል የሳይ ዩኒቱን ሰርካል ሜትር ፐር ሰከንድ ስኩዌር ነው ሶ ወደዛ ዩኒት ይቀየራል ነው ያልኳችሁ ግን እዚህ ጋር እንዳለች አስቀመጠና ይሄ ማለት አለ 15 km/h ስፒድ በእያንዳንዱ ሰከንድ ይጨምራል እንደማለት ነው በእያንዳንዱ ሰከንድ 15 km/h እየጨመረ መጥቶ ነው 75 km/h የደረሰው ስለዚህ ከ5 ሰከንድ በኋላ ስንት ደረሰ 75 km/h ደረሰ በዚህ ቢጨምር ከ6 ሰከንድ በኋላ ምን ሊሆን ይችላል ከ7 ሰከንድ በኋላ ያልን ካልኩሌት ማድረግ እንችላለን that is assuming the acceleration was constant during the first second the car's velocity increased from 0 to 15 km/h እንግዲህ ከ0 ተነስቶ 15 ደረሰ በማን በአንደኛው ሰከንድ ማለት ነው
በሁለተኛው ሰከንድ ስንት ሊደርስ ይችላል? 30 በሶስተኛው 45 በአራተኛው 60 ከዛ 75 እያለ ይቀጥላል ማለት ነው። during the next second its velocity increased by 15 km and reaches 30 አሁን እኮ ከ15 ተነስቶ በመጀመሪያው በሁለተኛው 30 በሶስተኛው ስንት 45 በአራተኛው 60 በአምስተኛው 75 እያልኳችሁ ነው። ስለዚህ እሱን ነው እዚህ ጋር እያስቀመጠልን ያለ ማለት ነው። ሶ ወደ ኤስአይ ዩኒት መቀየር ስላለበት ምን አደረገ እዚህ ላይ to do so we can change km/h to m/s እዚህ ጋር ወደ ተመሳሳይ ዩኒት መቀየር መቻል አለበት። ዩኒት ከመጀመሪያው ጀምሮ ላንብላችሁ። this result contain two different time unit hour and second hour እና second የተባሉ ዩኒቶችን ሁለት የተለያዩ ዩኒቶችን ይዟል። we usually prefer to use only second የምንጠቀመው ግን ማን መሆን መቻል አለበት? ሰከንድ። ስለዚህ hour ወደ ሰከንድ መቀየር መቻል አለበት። so how to change it እንዴት እንቀይረው? 75 km/h which is equal to 75 km/h times 1000 meter over 1 kilometer times 1 hour over 3600 second ለምንድን ነው የሆነው? የሆነው ለምን መሰላችሁ? 1 ኪሎ ሜትር ማለት 1000 ሜትር ማለት ነው። በኪሎ ሜትር ፈንታ 1000 ሜትርን ተካን። በሃወር ፈንታ ማንን ተካን? 3600 ሰከንድ because 1 hour ማለት 3600 ሰከንድ ስለሆነ and እዚህ ጋር ኪሎ ሜትር እዚህ ጋር ሃወር እዚህ ጋር ኪሎ ሜትር አለን። ኪሎ ሜትርን በኪሎ ሜትር ሃወርን በሃወር አጠፋን። እዚህ ጋር 20 በ20 ይጣፋል። ኦኬ ስለዚህ ዩኒት ማን ቀረን ካላችሁ ሜትር ፐር ሰከንድ ቀረን። እዚህ ጋር 10 አለችኝ 10 በ75 750 ሲካፈል ለ36 which is 21 ሜትር ፐር ሰከንድ። ስለዚህ 21 ሜትር ፐር ሰከንድ መጣ ማለት ነው። ሶ አቨሬጅ አክሰለሬሽን ማለት ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ ነው። ስለዚህ 21 ሜትር ፐር ሰከንድ ሲቀነስ 0 ሲካፈል ለ5 ዛት ኢዝ 4.5 ሜትር ፐር ሰከንድ ኦቨር ሰከንድ 4.2 ሜትር ፐር ሰከንድ ስኩዌር ሆነ ማለት ነው። ስለዚህ ቅድም የመጣልኝ 15 ኪሎ ሜትር ፐር አወር ፐር ሰከንድ የሚለው ከማን ጋር እኩል ነው? ከ4.2 ሜትር ፐር ሰከንድ ስኩዌር ጋር እኩል ነው ማለት ነው። Note that acceleration tells us how quickly the velocity change, whereas velocity tells us how quickly the position change. ይችን መረጃዋት ወይም ይችን ማስተዋሻ acceleration ማለት ቬሎሲቲው በፍጥነት በምን ያክል ሁኔታ ቼንጅ አደረገ ወይም ተለወጠ የሚለውን የሚነግረን ነው። how quickly the velocity change ወይም በምን ፍጥነት ቬሎሲቲው ሊቀየር ቻለ የሚለው። ቬሎሲቲ ደግሞ ፖዚሽኑ በምን ፍጥነት ሊቀየር ቻለ የሚለውን ነው የሚነግረን። ሁለቶችን መለየት መቻል ይኖርባቸዋል ማለት ነው። ኦኬ የመጨረሻ ምሳሌ እንስራ እስኪ። ምሳሌ 1.6 An automobile is moving to the right along a straight highway which we choose to be the positive x-axis. Then the driver steps on the brake. If the initial velocity when the driver hits the brake is 15 meters per second and it takes 5 seconds to slow down to 5 meters per second, what is the car's average acceleration? አይ እንግዲህ የሆነ አውቶሞቢል አለ ወይም የቤት መኪና አለች። ያቺ የቤት መኪና ወደ ራይት አቅጣጫ በስትሬት ሃይዌይ እየተጓዘች ነው። ከዛ በኋላ ድራይቨሩ ብሬከር ያዘ። ብሬክ ያዘ ማለት እዚህ ጋር ብሬክ የምንለው ፍሬን ማለት ነው በሌላ አገላለጽ፣ ወይም ለማቆም ሞከረ ማለት ነው። መጀመሪያ ላይ ሲጓዝ የነበረው በ15 ሜትር ፐር ሰከንድ ነበር። ለማቆም ብሬኩን ሲጫነው ወደ 5 ሜትር ፐር ሰከንድ ቀነሰ ስፒዱ። የፈጀበት ታይም 5 ሰከንድ ነው። ስለዚህ አቨሬጅ አክሰለሬሽኑን ፈልጉ። ሶ እዚህ ጋር መነሻ ስፒዳችን ስንት ነው? ወይም ቬሎሲቲያችን 15 ሜትር ፐር ሰከንድ ነው። መጨረሻ ወይም ፋይናል ቬሎሲቲ ደግሞ 5 ነው። ታይም ቴክኑ ደግሞ 5 ሰከንድ ነው። ስለዚህ ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ አድርጎ መስራት ነው። ሶ ይሄን እንደሚያመለክተው እንግዲህ ዲሰለሬት እያደረገ ነው፣ ስፒዱ እየቀነሰ ስለሆነ ማለት ነው። ምክንያቱም ኔጌቲቭ ቼንጅ ኢን ቪ ስላለው። ሶ አቨሬጅ አክሰለሬሽን ማለት ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ ዛት ኢዝ ቪ ማይነስ ቪ ኢኒሻል ኦቨር ቲ ማይነስ ቲ ኢኒሻል እናደርጋለን። 5 ሲቀነስ 15 ኦቨር 5 ሲቀነስ 0 ዛት ኢዝ ኔጌቲቭ 2 ሜትር ፐር ሰከንድ ስኩዌር መጣ።
ኔጌቲቭ ምንድነው የሚያመላክተው? The negative sign appears because the final velocity less than the initial velocity. ፋይናሉ ከኢኒሻሉ ስለሚቀንስ። In this case, the direction of the acceleration is to the left in the negative x direction. ስለዚህ ኔጌቲቭ የሚያመላክተው ዳይሬክሽኑ ወደ ምንድነው ማለት ነው? ወደ ኔጌቲቭ x ዳይሬክሽን ነው እንላለን ማለት ነው። Even though the velocity is always pointing to the right, you can say that the acceleration is to the left. The automobile is decelerating ወይም ስፒዱን እየቀነሰ ነው ማለታችን ነው። But be careful. Deceleration does not mean that the acceleration is necessarily negative. This is a deceleration whenever the magnitude of the velocity is decreasing. Thus, the velocity in the acceleration points to opposite direction when there is a deceleration. ባጭሩ deceleration ስንል እዚህ ላይ ቬሎሲቲው ቼንጅ የሚያደርገው ከኢኒሻል ወደ ፋይናል ቼንጅ ሲያደርግ ቬሎሲቲው እየቀነሰ መሆኑን ነው የሚያመላክተው። ዲሰለሬት አደረገ ማለት ወይም ስሎ ዳውን እያደረገ ነው እንደማለት ነው። ሌላ ነገር የለውም። ስለዚህ ሰመራይዝ እናደርግና እንጨርስ። acceleration is the rate of change of velocity in a given time interval ማለት ነው። acceleration occurs whenever an object speed up, slow down or change direction. ስለዚህ በእነዚህ ኬዞች በሙሉ acceleration አለ ማለት ነው። There is a deceleration for an object in motion when the magnitude of the velocity is decreasing. ስለዚህ የቬሎሲቲው ማግኒቲዩድ ዲክሪዝ የሚያደርግ ከሆነ ዲሰለሬሽን እንለዋለን እንደማለት ነው። ስለዚህ የዛሬው ክላስ ይሄን ይመስል ነበር ጋይስ። አይ ሆፕ ክሊር እንደሆነላችሁ ተስፋ አድርጋለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። ለዚህ ዩቲዩብ ቻናል ደግሞ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው በአራተኛው ክፍል ኢኩዌሽንስ ኦፍ ሞሽን ዊዝ አ ኮንስታንት አክሰለሬሽን በሚል ቶፒክ ዙሪያ የምንገናኝ ይሆናል። እስከዛው በያላችሁበት ሰላማችሁ ይብዛ። መልካም ጊዜ